በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የመንፈስ ቅዱስ እህቶቼ፣ በዚህ መስመር የእግዚአብሔርን ቃል ተምራችሁ ተለውጣችሁ በንስሐ ሕይወት ለመጠቀም በንስሐ ታድሳችሁ በክርስቶስ ቅዱስ ሥጋ ክቡር ደም ተቀድሳችሁ የእግዚአብሔርን መንግስት ለመውረስ የእግዚአብሔርን ክብር ለመልበስ መሐሪነቱን ቸርነቱን ተስፋ አድርጋችሁ የቅርባይነቱን ተማምናችሁ ለንስሐ ሕይወት የተዘጋጃችሁ እህቶቼ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? ከዚህ ሰዓት ያደረሰን የቅዱሳን አምላክ ይህንን እድል የሰጠን ምሕረቱን ቸርነቱን ያልነፈገን በያለንበት ቦታ ሁሉ እየተከታተለ እንዳንጠፋበት የሚከታተለን በቅዱስ ቃሉ የሚፈልገን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። እንግዲህ በዚህ መስመር በዋናነት ልዩ ትኩረት ሰጥተን የምንመካከርበት ጉዳይ የንስሐ ጉዳይ ነው። የንስሐ ትምህርት በብሉይ ኪዳንም በአዲስ ኪዳንም በሰፊው በቅዱሳት መጻሕፍት ተመዝግቦ የምናገኘው ትልቅ ትምህርት ነው። ንስሐ መግባት የሚችል በእግዚአብሔር መሐሪነት ሙሉ እምነት ያለው ሰው ነው። አዳም ዲያብሎስን የበለጠበት ትልቅ ጸጋው ከሱ በፊት የወደቀው ዲያብሎስ እውቀቱ ያለው የእግዚአብሔርን መሐሪነት እያወቀ ሳይመለስ ይቅርታ ሳይጠይቅ በእግዚአብሔር መሐሪነት ሳይጠቀምበት አዳም በእግዚአብሔር መሐሪነት ለመጠቀም ንስሐ ገብቷል፣ አልቅሷል፣ አዝኗል። እና ስለዚህ የብሉይ ኪዳን መጻሕፍትም የሐዲስ ኪዳን መጻሕፍትም ለንስሐ የሰጡትን ቦታ በሚገባ ያስረዳናል። ከአዳም ጀምሮ ንስሐ ምንድን ነው? በብሉይ ኪዳን በነቢያት አንደበት ስለ ንስሐ ሲሰበክ እናያለን። በኢሳይያስ፣ በኤርሚያስ፣ በዘካርያስ፣ በሚልኪያስ አንድ በአንድ የተጻፈ የንስሐ ትምህርት አለ፣ በሕዝቅኤል ጭምር። በሐዲስ ኪዳንም እንደዚሁ መጥምቀ መለኮት ቅዱስ ዮሐንስ ርዕስ አድርጎ ሲሰብክ የነበረው መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። የብሉይ ኪዳኑ ከሐዲስ ኪዳኑ ወይም የሐዲስ ኪዳኑ ከብሉይ ኪዳኑ የሚለየው መንግስተ ሰማያት ቀርባለችና በሚለው ነው። በተረፈ ንስሐ በብሉይ ኪዳንም አለ። ጌታችንም ርዕስ አድርጎ የተነሳው ይህንን ነው፣ ንስሐ ግቡ መንግስተ ሰማያት ቀርባለችና። መንግስተ ሰማያት በልጅነት ልጅነት ደግሞ በጥምቀት ጥምቀት ደግሞ በሃይማኖት ልትሰጥ የእግዚአብሔር ፈቃድ ሆኗልና በዚህ መስመር ንስሐ ገብታችሁ ተጠምቃችሁ ልጅነት አግኝታችሁ የእግዚአብሔር መንግስት ለመውረስ ተዘጋጁ የሚል መልእክት ነበረ። የሐዋርያትም ርዕስ ይኸው ርዕስ ነበረ። የወንጌል ዋና ርዕስ ንስሐ ሆኖ እናገኘዋለን። የክርስቶስም የመምጣት ዓላማ ለጻድቃን ሳይሆን ለኃጥአን መሆኑን የታመሙ ሰዎች እንጂ ጤነኞች መድኃኒት አያስፈልጋቸውም፣ ሐኪምም አያስፈልጋቸውም። እኔም ህመምተኞችን ለማዳን መጥቻለሁ በሚለው ትምህርቱ ለንስሐ የሰጠውን ቦታ በሚገባ ያስረዳናል። በሰፊው በኋላ ላይ እናየዋለን እና ንስሐ ያለው ጥቅም የእግዚአብሔር ጥልቅ ምሕረት ገደብ የለሽ ቸርነት በሚገባ ያሳየናል። አሁን ባለፈ የተነሱ ጥያቄዎች እናንተ እንድትወያዩባቸው የተነሱ ጥያቄዎች አሉ። ንስሐ ማለት ምን ማለት ነው? አንደኛው ጥያቄ ይሄ ነበረ። ትርጉሙ ምንድን ነው? ትርጉሙን ከተረዳ ነው ተግባሩንም ለመተግበር የሚያቅተን ነገር የለም። ትርጉሙ ምንድን ነው? ንስሐ ማለት የግዕዝ ቃል ነው። እህቶች መልሳችኋል። ለመለሳችሁ ምስጋና የናቅርብ ያለው ከዚያ በመጽሐፍ ቅዱሳዊ ትንተና ትርጓሜ መሰረት ምስጢራዊ ትርጉሙንም ግሳዊ ትርጉሙንም ማየት ይጠቅማችኋልና ያንን እናንተ የመለሳችሁትን በማጽናት ተጨማሪውን ትንተና ከዚህ ቀጥሎ እንድትከታተሉ ጋብዛለሁ። ንስሐ ተጸጸተ፣ አዘነ፣ አለቀሰ፣ ተቆጨ
ከሚለው የግዕዝ ግስ የተገኘ ነው ንስሐ ማለት። እና ትርጉሙ ንስሐ ማለት ጸጸት፣ ቁጭት፣ ሐዘን፣ ለቅሶ፣ መመለስ፣ ጥፋትን ማመን፣ መናዘዝ፣ ቀኖና መቀበል፣ ይቅርታ መጠየቅ፣ መለወጥ፣ መታደስ፣ መስተካከል፣ መታረም ማለት ነው ይላል። መዝገበ ቃላት ነው እንግዲህ የግዕዝ መዝገበ ቃላት የኪዳነ ወልድ ክፍሌ ለእያንዳንዱ ማስረጃ እየሰጠ ይሄዳል። መመለስ ማለት ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከክፋት ወደ ደግነት መመለስ ብሎ አስቀምጧል። እውነት ነው። የነነዌ ሰዎች ከክፋት ወደ ደግነት እንደተመለሱ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ዘወትር ከመብላት ወደ መጾም፣ ዘወትር ከመጨፈር ወደ ማልቀስ፣ ዘወትር ግፍ ከመስራት ፍትህን ገንዘብ ወደ ማድረግ የተመለሱበትን ታሪክ በጥቅስነት ያስረዳል፣ ያስቀምጣል። ግሱ ይሄው መዝገበ ቃላት የተባለው ግስ ነው። መመለስ ማለት ትርጉሙ ይሄ ነው። መመለስ በነቢያት አንደበት ይሄ በተደጋጋሚ ተነግሯል። ነቢዩ ዘካርያስ በምዕራፍ 1 ቁጥር 3 ላይ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር ብሏል። ነቢዩ ሚልኪያስም እንደዚሁ ይህንን ቃል በተደጋጋሚ መልሶታል፣ ገልጾታል። ተመየጡ ሀቤ ወአነ እትሜየጠኩም፣ እናንተ ከኃጢአት ወደ ጽድቅ፣ ከመርገም ወደ በረከት፣ ከክፋት ወደ ደግነት፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ተመለሱ፣ እኔም በምህረት በቸርነት ወደ እናንተ መለሳለሁ። ይሄ የእግዚአብሔር ጥሪ ነበረ። በብሉይ ኪዳን በነቢያቱ አንደበት ሲናገረው የነበረ ይሄ ብቻም አይደለም። በነቢዩ በሕዝቅኤል ግልጽ በሆነ ቋንቋ እግዚአብሔር የተናገረውን ስንመለከት በእውነት ልባችን በተስፋ ይሞላል፣ እጅግ ደስ ይለናል። የእግዚአብሔርን መሐሪነት በጥልቀት የተረዳ ሰው ለክፉ ነገር ተዳርጎ አያውቅም፣ ወደፊትም አይዳረግም። ኃጢአተኛው ይላል በነቢዩ በሕዝቅኤል የተነገረው ቃል ካደረጋት ኃጢአት ሁሉ ቢመለስ ትእዛዜን ሁሉ ቢጠብቅ፣ ልብ በሉ ካደረጋት ኃጢአት ሁሉ ቢመለስ ማለት ኃጢአት መስራቱን ቢያቆም ቢተው፣ ትእዛዜን ሁሉ ቢጠብቅ ማለት አድርግ የተባለውን ደግሞ ቢያደርግ፣ ፍርድንና ቅን ነገርን ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። እግዚአብሔር የተመሰገነ ይሁን። በጣም ደስ የሚል ነው። የበደለው በደል ሁሉ አይታሰብበትም። በጣም ደስ የሚለኝ ደግሞ ይሄ ቃል ነው። የበደለው በደል ሁሉ አይታሰብበትም፣ በሰራው ጽድቅ በሕይወት ይኖራል። በእውኑ ኃጢአተኛ ይሞት ዘንድ ፈቅዳለሁን? ይላል የሰራዊት ጌታ እግዚአብሔር። ከመንገዱ ሲመለስና በሕይወት ይኖር ዘንድ አይደለምን? የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል የሰራዊት ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ ነው የሚለው። በጣም ደስ የሚል ቃል ነው። ሕዝቅኤል 18 ከቁጥር 21 እስከ 31 ማንበብ ትችላላችሁ። ሕዝቅኤል 18 ከቁጥር 21 እስከ 31 ተመለሱና በሕይወት ኑሩ፣ የሟቹን ሞት አልፈቅድም ይላል የሰራዊት ጌታ እግዚአብሔር ነው የሚለው። እና ስለዚህ ንስሐ ማለት መመለስ ነው የምንለው ይሄንን መሰረት አድርገን በዚህ መሰረትነት ነው መመለስ። የነነዌ የሰዎችን አየን፣ በነቢዩ በሕዝቅኤል ያለውን እግዚአብሔር የተናገረውን ቃል ተመለከትን። በጣም ደስ የሚለው ነገር ደግሞ ካሳውን የሚከፍለው ራሱ እግዚአብሔር መሆኑን በነቢዩ በኢሳይያስ ሲገልጽ ኑ እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እኔ ክፉ ከሆንኩኝ ውቀሱኝ፣ የምትፈልጉትን ነገር ካጎደልኩባችሁ እኔ የምወቀስበትን ነጥብ አውጡና ንገሩኝ። ጥፋቱ የእናንተ ከሆነና ጥፋታችሁን ካመናችሁ ግን እኔ ካሳውን እከፍላለሁ፣ ኃጢአታችሁ እንደ አለላ ብትሆን ደግሞ እንደ አመዳይ ትነጻለች፣ ማለት እንደ ደም ብትቀላ እንደ ባዘቶ ትጠራለች ይላል። ይሄ ማለት እንግዲህ እግዚአብሔር ለንስሐ ያቀረበው ጥሪ ነው። ኑ ነው፣ ኑና እንዋቀስ። በእርግጥ እግዚአብሔር የሚወቀስበት ነገር የለም፣ እኛ ግን የምንወቀስበት ብዙ ነገር አለ። ይህም ወዳጅነቱን ያሳያል፣ ወዳጅነቱን ይገልጻል። መውቀስ ለመተው ነው፣ መክሰስ ለማስፈረድ ነው።
እና እግዚአብሔር ግን ኃጢአታችንን ለመተው ስለፈለገ ኑና እንዋቀስ እያለ ጥሪ ሲያቀርብ እናየዋለን። በዚህ መሰረት በብሉይ ኪዳን ንስሐ እየተሰበከ እናገኘዋለን። ስለዚህ ንስሐ ማለት እንግዲህ ትርጉሙ ይሄ ነው፣ በለቅሶ በሐዘን በጾም በጸሎት በእንባ በትህትና ወደ እግዚአብሔር ሰዎች የሚቀርቡበት ይቅርታ ለመጠየቅ የሚቀርቡበት መንገድ ነው ንስሐ የሚባለው። ንስሐ የሚያስፈልገው ምን አይነት ሰው ነው ወደሚለው ስንገባ፣ እንግዲህ ንስሐ ማለት ትርጉሙ ይሄ ከሆነ ንስሐ የሚያስፈልጋቸው ምን አይነት ሰዎች ናቸው የሚለውን ጥያቄ፣ ሁለተኛ ጥያቄ ስንመለከት ንስሐ የሚያስፈልጋቸው አታድርግ የተባለውን የእግዚአብሔር ሕግ የጣሱ ሰዎች ናቸው። ባጭር መልስ እግዚአብሔር አድርግ በሚልም ርዕስ አታድርግ በሚልም ርዕስ የዘረዘራቸው ሕገጋት አሉ። ታላላቅ ሕገጋት ናቸው። ሕጎቹ ለሰው ልጆች ሕይወት የሆኑ ሕጎች ናቸው። አድርግ በሚለው ባልንጀራህን እንደ ራስህ ውደድ፣ ፈጣሪን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ ውደድ፣ አባትናትን አክብር፣ ሰንበትንም አክብር፣ ትቀድሰውም ዘንድ አስበው የሚሉት ናቸው። ጠቅላይ ህጎች ናቸው፣ ወሳኝ ናቸው። አድርግ በሚለው አታድርግ በሚለው ዘርዘር ያሉ በርከት ብለው በቁጥር አድርግ ከሚለው በዛ ብለው የሚታዩ ናቸው። የአምላክን የእግዚአብሔርን ስም በከንቱ አትጥራ፣ ከአምላክህ ከእግዚአብሔር በቀር ከኔ በቀር ብሎም ይላል። ሌላ አምላክ አታምልክ፣ አትስገድላቸውም፣ ሌሎች አማልክት አይሁኑልህ። የአምላክን የእግዚአብሔርን ስም በከንቱ አትጥራ ብቻ አይደለም፣ በአምላክህ በእግዚአብሔር ስም በሐሰት አትማል፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ ያንተ ያልሆነውን የሌላውን ንብረት ሀብት ሁሉ አትመኝ በሚል የእግዚአብሔር ሕግጋት ተቀምጠዋል። እነዚህን ማፍረስ ወንጀል ነው፣ ኃጢአትም ነው። ስለዚህ እነዚህን ያፈረሰ ሰው ንስሐ መግባት ይጠበቅበታል ነው። አሁን ዘርዘር አድርጎ ለማየት አሁን አትግደል በሚለው ውስጥ ብዙ የሚፈጸሙ ኃጢአቶች አሉ። አሁን መግደል በቀጥታ ብቻ ላይሆን ይችላል። ስለዚህ ንስሐ የሚገባው ሰው የገደለ ብቻ ሳይሆን ያስገደለም ያገዳደለም ሰዎች እንዲጋደሉ መነሻ ምክንያት የሆነም ንስሐ ያስፈልገዋል። ዝሙት የፈጸመ ዝሙት ያስፈጸመ ዝሙት እንዲፈጸም ገንዘብ የሰጠ ቦታ ያመቻቸ ያገናኘ ያቀጣጠረ ይሄ ሁሉ ንስሐ ያስፈልገዋል። ይሄ ብቻም አይደለም፣ በሐሰት የመሰከረ በሐሰት ያስመሰከረ በሐሰት እንዲመሰከር ገንዘብ የሰጠ ሰዎችን ያታለለ የደለለ ንስሐ ያስፈልገዋል። ከአንደበቱ ሰውን የሚያረክስ አእምሮን የሚያደማ ሰውን የሚያቆስል መጥፎ ንግግር መርዛማ ንግግር ከአንደበቱ የወጣ አጥንትን የሚሰብር ዘርን የሚነካ አካል የአካል ጉድለት የቀለም ሁኔታ መነሻ ተደርጎ የሚሰደብ ስድብ በሙሉ እግዚአብሔር የሚሰደብበት ስለሆነ እግዚአብሔርን መስደብ ስለሆነ የእግዚአብሔርን ሕንፃ መስደብ እግዚአብሔርን መስደብ ስለሆነ መጥፎ ንግግር ኃጢአት ነው። ኃጢአት ስለሆነ ይቅርታ መጠየቅ ያስፈልጋል፣ ንስሐ ያስፈልገዋል። እና ንስሐ የሚያስፈልገው ይሄ ብቻ አይደለም። መልካም ነገርን ማድረግ እየቻለ ነፍስን ማዳን እየቻለ ያላዳነ በሙያው ነፍስን ማትረፍ እየቻለ በገንዘቡ የተራበችውን ነፍስ መግቦ ማትረፍ እየቻለ መታደግ እየቻለ ያላደረገ ማድረግ እየቻለ ያላደረገ በእውነት ንስሐ ያስፈልገዋል። ዝርዝር ነገሩን ስንመለከት እንግዲህ ንስሐ የሚያስፈልገው ማን ነው ሲባል ንስሐ የማያስፈልገው የለም ነው መልሱ። ንስሐ የማያስፈልገው ንስሐ አያስፈልገኝም የሚል እኔ ንጹህ ነኝ የሚል የለም። ስለዚህ ንስሐ ያስፈልጋል። ንስሐ ማለት እንግዲህ ቅድም እንደተነገረው ከላይ በቁጥር አንድ ወይም በጥያቄ አንድ እንደተረዳ ነው መመለስ ተብሏል። መመለስ ማለት ከክፋት ወደ ደግነት ነው። ከተያዘ የማይለቀቅ መልካም ምግባር ብቻ ነው። ክፉ ምግባር ከተያዘ የማይለቀቅ የነብር ጅራት አይደለም፣ መለቀቅ ይችላል። ከተያዘ የማይለቀቅ እግዚአብሔር ብቻ ነው።
ሰይጣን መለቀቅ ይችላል። ሰይጣንን እንቢ ማለት ይቻላል። እግዚአብሔርን እንቢ ማለት ግን አይቻልም። ከሰይጣን ሸሽተን የምናመልጥበት እግዚአብሔር አለልን። ከእግዚአብሔር ሸሽተን የምናመልጥበት ሌላ አካል ግን የለንም። እና ስለዚህ ንስሐ የማያስፈልገው የሚባል አካል የለም። ምናልባት ንስሐ ለመግባት መጀመሪያ የሚያስፈልጉ ነገሮች አሉ። ምንድናቸው እነዚህ ስንል ራስን መመርመር የሚባለው ነገር አንድ ሰው ንስሐ ለመግባት የሚረዱት ወደ 5 ነጥቦች አሉ። ከነዚህ 5 ነጥቦች መካከል አንዱ ወደ ልብ መመለስ ነው። ወደ ልቡ ለተመለሰ ሰው ሁሉ ንስሐ ያስፈልገዋል። የጠፋው ልጅ ምዕራፍ 15 የሉቃስ ወንጌል ቁጥር 17 ላይ ሁልጊዜም የምንማርበት የጌታችን የምሳሌ ትምህርት ነው። የጠፋው ልጅ መጀመሪያ ወደ ልቡ ተመለሰ ነው የሚለው። አሁን የንስሐ እርምጃ ቁጥር 1 ነው ይሄ። ወደ ልቡ ተመለሰ፣ ማስተዋል ቻለ ነው፣ ማገናዘብ ቻለ፣ ያጠፋውን ጥፋት፣ የሰራውን ኃጢአት፣ ከአባቱ ቤት መውጣቱን፣ ከሚወደው አባቱ መለየቱን ሲያስበው እጅግ ጥፋተኛ መሆኑን አወቀ። ራሳችንን መመርመር ማለት የሰራነው ስራ ምን ያህል ትክክል ነው፣ ከእግዚአብሔር የሚለየን ነው ወይስ የሚያገናኘን፣ የእግዚአብሔርን ፈቃድ እየፈጸምን ነው ወይስ አይደለም፣ ከእግዚአብሔር ርቀናል ወይስ ለእግዚአብሔር ቀርበናል የሚለውን በቃለ እግዚአብሔር መመርመሪያነት መመዘኛነት ራስን መመርመር ነው። አድርግ ከሚለው ውስጥ ምን ያህሉን አድርጌዋለሁ፣ አታድርግ ከተባሉት ትእዛዛት ውስጥ ምን ያህሎቹን አፍርሻቸዋለሁኝ። እንዲህ እያልን ማሰብ ከቻልን በእውነት በንስሐ ለመጠቀም እድላችን የሰፋ ይሆናል። እና አንደኛው ነጥብ ይሄ ነው። ሁለተኛው ነጥብ የኃጢአትን ውጤት ማሰብ ነው። ትልቅነት የሚባለው አንድ ሰው ኃጢአትን ዘርቶ ህይወትን አጭዳለሁ ብሎ ካሰበ በእውነት ትልቅ ሐሳብ ትልቅ ውድቀት ውስጥ እንዳለ ሊረዳ ይገባል። ኃጢአት ምኞት ነች ምንጯ። የኃጢአት ምኞት ጸንሳ ኃጢአትን ትወልዳለች ነው። ኃጢአትን ሌላ የሚወልዳት የለም። መነሻዋ ምኞት ነው፣ ምንጯ ምኞት ነው፣ የምትረገዝበት ማህፀኗ ምኞት ነው። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ደግሞ ሞትን ትወልዳለች አለ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 15 ላይ የጻፈልን ትልቅ መልእክት ነው። ቅዱስ ጴጥሮስም እንደዚሁ በምዕራፍ 2 በሁለተኛ ጴጥሮስ ከአራት እስከ 10 ላይ ይነግረናል። ይህንን የሚነግረን እግዚአብሔር ከዚህ በፊት ላጠፉ መላእክት እንኳን አልራራላቸውም፣ በጥፋታቸው ፈርዶባቸዋል። በመፍረዱም ጨካኝ አይባልም፣ ፍርዱ ትክክለኛ ነውና በማያይ ለጠፉ ሰዎችም በእሳት በሎጥ ዘመን ለጠፉ ሰዎችም የሰጠው ፍርድ ትክክለኛ የሚገባ ፍርድ ነው። በፈራጅነቱ እግዚአብሔር ሚዛን አይጎድልበትም፣ አድልዎ የለበትም። እና እነሱ ላይ እግዚአብሔር ከፈረደ እኛ ላይ የማይፈርድበት ምንም ምክንያት የለም። ስለዚህ የኃጢአቱ ውጤት ምን ጊዜ ሞት ነው። ስለዚህ ውጤቷ ከመገለጹ በፊት ግን የሞትን አዋጅ ወደ ህይወት ማስቀየር ይቻላል። አስቴር የወገኖቿን ሞት ወደ ህይወት ያስቀየረችው በጾም፣ በጸሎት፣ በትጋት እግዚአብሔርን በመለመን በመማጸን እንደነበረ ሁሉ አንድ ክርስቲያንም የኃጢአትን ውጤት አውቆ ወደ እግዚአብሔር በጾም በጸሎት ሲጮህ በእንባ ወደ እግዚአብሔር ሲቀርብ ኃጢአቱ ይደመሰስለታል። የቅዱስ ጴጥሮስ ኃጢአት ክህደት ነው። ክህደት ትልቅ ኃጢአት ነው። 3 ጊዜ ነው መላልሶ የካደው። ግን ወበከየ ጴጥሮስ አንብአ መሪረ፣ ወደ ልቡ ተመልሶ ቅዱስ ጴጥሮስ ወደ ውጭ ወጣ ብሎ ምርር ያለ እንባ አለቀሰ። በዛ በእንባው እግዚአብሔር ታረቀው። ኃጢአቱን ሁለተኛ አላሰበበትም፣ አላስታወሰበትም፣ ስልጣነ ክህነቱንም አልነጠቀውም። አንተማ ከዳተኛ ነህ፣ በጭንቅ ቀን የከዳኸኝን አንተን እንዴት እሾምሃለሁ ብሎ የሰጠውን ስልጣን ከሱ ነጥቆ ለሌሎች አልሰጠም። ስልጣኑን አጽድቆለታል። ስለዚህ ንስሐ ማለት እንደዚህ አይነት ህይወት ነው። እና ንስሐ ለመግባት የኃጢአትን ውጤት ማሰብ ግድ ይላል። የኃጢአት ውጤት ሞት ነው፣ ምንም ጥርጥር የለውም። ኃጢአትን አርግዞ ህይወትን የሚወልድ የለም። ሁለተኛው ዕለተ ሞትን ማሰብ ነው። ማነው ሶስተኛው ነጥብ? መጀመሪያው መንፈሳዊ ህይወትን መመርመር ወይም ወደ ልብ መመለስ፣ መንፈሳዊ ህይወትን መመርመር፣ ማንነትን በቃለ እግዚአብሔር ማየት መገምገም። ሁለተኛው የኃጢአትን ውጤት ማሰብ ነው። የኃጢአት ውጤት ሞት ነው ብለናል። የጽድቅ ውጤት ህይወት እንደሆነ ምኞት፣ መልካሟ ምኞት ጸንሳ
ጽድቅን ትወልዳለች፣ ጽድቅ ደግሞ ህይወትን ትወልዳለች። በአንጻሩ ኃጢአት ምኞት ጸንሳ ክፉዋ ምኞት ጸንሳ ደግሞ ኃጢአትን ትወልዳለች፣ ኃጢአት ሞትን ትወልዳለች። የያዕቆብ ትምህርት ነው። ይሄ እንዳለ ሆኖ ዕለተ ሞትን ማሰብ ሰው ንስሐ ለመግባት ከሚዘጋጅባቸው ከሚጠቀምባቸው መንገዶች አንዱ ነው። ዕለተ ሞትን የሚያስብ ሰው ክፉ አያስብም። ሁላችንም መንገደኞች ነን። በአውሮፕላን ላይ ተሳፍሮ እየሄደ መንገደኛ ሆኖ በመንገደኛው በአውሮፕላኑ ውስጥ በተሳፈረው ሰው ክፋት የሚያስብ ሰው አይኖርም። እዛ ላይ የሆነ ነገር ልፈጽም ቢል አብሮ እንደሚጎዳ ያውቃል። አእምሮው የተበላሸ ካልሆነ በቀር አጥፍቼ ጠፋለሁ ብሎ የሚያስብ ካልሆነ በቀር የሰይጣን መልክተኛ ካልሆነ በቀር ትክክለኛ ህሊና ያለው ሰው ዕለተ ሞቱን እያሰበ በእግዚአብሔር ፊት በትክክለኛ መስመር ለመመላለስ ይዘጋጃል እንጂ ኃጢአት ለመስራት አይዘጋጅም። ኃጢአት ለመስራት አያስብም። እና ስለዚህ ዕለተ ሞትን ማሰብ ትልቅነት አለው። በሉቃስ ወንጌል ምዕራፍ 12 ቁጥር 20 ምዕራፍ 12 ቁጥር 46 ያዕቆብ 4:4 ላይ የተጻፈው ይሄ ነው። ሞት የማይቀር ጉዳይ ነው። ወደድንም ጠላንም በእግዚአብሔር ፊት እንቆማለን። በነፍስ በስጋ እያለን ያልሰራነውን በኋላ በነፍስ አካል አንቀበለውም። በነፍስ በስጋ አካል እያለን እግዚአብሔር በሰጠን ምሕረት ተጠቅመን ከኃጢአት ወደ ጽድቅ ከተመለስን ግን እግዚአብሔር በደላችንን ሊደመስስ ከመዓት ወደ ምሕረት ሊመለስ የታመነ አምላክ ነው። ይህንን ቃል ኪዳን በመሐላ አረጋግጦ የሰጠን እውነት ነው እና ስለዚህ ዕለተ ሞት ትልቅ ትምህርት ሰጪ ነው። ነገ መፍረሳችን አይቀርም። ስለዚህ በሚፈርስ ሰውነታችን የማይፈርሰውን ጽድቅ እንያዝ። ነገ መሞታችን አይቀርም። በሚሞተው ሰውነታችን የማይሞተውን እውነት እንያዝ። ነገ ወደ እግዚአብሔር መቅረባችን አይቀርም። ነገ እንደ ጥላ መርገፋችን አይቀርም። በሚረግፈው ሰውነታችን የማይረግፈውን የእግዚአብሔር መንገድ እንከተል ነው። የንስሐ ጥሪ ይሄ ነው። አራተኛው ነጥብ ዕለተ ምጽአትን ማሰብ ነው። ቅዱስ ጴጥሮስ ምዕራፍ 3 በሁለተኛ መልእክቱ ምዕራፍ 3 ቁጥር 9 ላይ እንዳስቀመጠልን ዕለተ ምጽአትን ማሰብ የማይችል ሰው በእውነት ለንስሐም አይነሳሳም፣ የንስሐ እድሉም የተዘጋ ይሆናል። ዕለተ ምጽአት ክርስቶስ የሚመጣበት ብቻ አይደለም። ዕለተ ምጽአት እያንዳንዳችን ወደ እግዚአብሔር የምንቀርብበት ነው። ከላይኛው ነጥብ ጋር ይያያዛል። ዕለተ ሞቱ ለእያንዳንዱ ምጽአቱ ነው። ከዚያ ቀጥሎ ያለው እውነተኛው አማናዊው በነፍስ በስጋ ተነስተን በእግዚአብሔር ፊት የምንቆምበት ዕለተ ምጽአት ይባላል። ክርስቶስ መጥቶ ፍርድ የሚሰጥበት ማለት ነው። ያ ፍርድ የማይገለበት ነው። ያ ፍርድ ይግባኝ የማይጠየቅበት ነው። ያ ፍርድ ዘላለማዊ ነው። አንድ ጊዜ ከተሰጠ የማይቀለበስ ነው። በምንም አይነት በገንዘብም ማንወጣው በአማላጅም ማንወጣው ፍርድ ነው። ስለዚህ ከወዲሁ የምህረት ዓመት እያለ ፍርድ ከመሰጠቱ በፊት በምህረት ዓመት ልንጠቀም ይገባል። በዕለተ ሪት እሰማከ ወበዕለተ መድኃኒት እረዳከ፣ በተመረጠች ቀን እሰማሃለሁ በማዳን ቀንም እረዳሃለሁ። ዛቲ የዕለት አድኖ የመዳን ቀን የተባለችው የተመረጠች ቀን የተባለችው ሚቹ የምህረት ዓመት ናት። ማለት በህይወተ ስጋ ያለንባት ቀን ናት። ለእያንዳንዳችን ዛሬ በህይወተ ስጋ ያለን መልካሙን እናድርግ፣ ይቅርታ እንጠይቅ፣ በደላችንን እናስታውስ ነው። ይህንን ማሰብ የሚችል ሰው ዕለተ ምጽአት ማለት የማይገለበጥ ፍርድ የሚሰጥበት የማይለወጥ ፍርድ የሚሰጥበት መሆኑን ማሰብ የሚችል ሰው ንስሐ ለመግባት የሚቀድመው ሰው አይኖርም። እና ትልቅ ነጥብ ነው ይሄ። በእውነት ሰፊ ትምህርትም ነበረ። እንዳይበዛባችሁ ለማሳጠር ግን አምስተኛው ነጥብ የክርስቶስን ፍቅርና ውለታ ማሰብ። አንድ ሰው በንስሐ እንዲጠቀም ከተፈለገ በመስቀል ላይ ክርስቶስ ያደረገለትን ውለታ የዋለለትን ውለታ ማሰብ ግድ ይለዋል። ይህን ማድረግ ከቻለ አንድ ሰው ጽድቅ የሚሰራበት እንጂ ኃጢአት የሚሰራበት ጊዜም አይኖረውም። ጽድቅን የሚያስብበት እንጂ ኃጢአትን የሚያስብበት ጊዜም አይኖረውም። እና ስለዚህ እነዚህ ነጥቦች ንስሐ ለመግባት የሚረዱ ቁልፍ ነጥቦች ናቸው በመጽሐፍ ቅዱስ የተጻፉ። ህይወታችንን በንስሐ ለማስተካከል የሚረዱን ወሳኝ ነገሮች ናቸው። መልካም። ስለዚህ ንስሐ ለመግባት አንደኛ ወደ ልቡናችን ተመልሰን ራሳችንን መመርመር፣ በቃለ እግዚአብሔር ሚዛንነት ራሳችንን አስቀምጠን መመዘን፣ በቃለ እግዚአብሔር መስተዋትነት መልካችንን ማየት። ልክ ጠዋት ስንነሳ መልካችን ላይ ፊታችን ላይ የአይን ጉድፍ የጥርስ እድፍ
እንዳይኖር ሰው እንዳይጸየፈን የምንጠነቀቀውን ይሄል በቃለ እግዚአብሔር መስዋዕትነትም ህሊናችን ላይ ሰውነታችን ላይ ከእግዚአብሔር የሚለየን ውድፍ ከእግዚአብሔር የሚለየን እድፍ እንዳይኖር ማየት ነው መመርመር ነው። ምን ይሃል አድርጎ የተባልነውን አድርገናል? አታድርጎ የተባልነውን ምን ይሃል ተቆጥበናል? ይያልን መጠየቅ ሁሉ ግዜ ከዚያ የኃጢያትን ውጤት ማሰብ የኃጢያት ውጤት ምን እንደሆነ ተገልጿል። ከዚያ ለተሞትን ማሰብ የማይቀር ጉዳይ ነው የወረፋ ጉዳይ ነው። ከዚህ በኋላ ሞት የሞቱትን ለመግደል ወደ መቃብር አይሄድም ያሉትን ለመግደል ወደ ቆሙት ሰዎች ይመጣል እንጂ። ከዚያ ለተሞትን ማሰብ ለተምጻትን ማሰብ ከዚያ የክርስቶስን ፍቅርና ውለታ ማሰብ ይሄንን ማሰብ የሚችል ሰው ካለ በንስሐ ተጠቃሚ ይሆናል ነው። መልካም እነዚህን ነጥቦች ካየን በቀጣይ የተጠየቀው ጥያቄ ምንድነው? አንድ ሰው ከንስሐ በፊት እና በንስሐ ጊዜ ከንስሐ በኋላ የሚጠበቅበት ግዴታ ምንድነው የሚለውን እንውሰድ። የንስሐ ፍሬዎችን በኋላ እንመለከታቸዋለን ብዬ ነው። አንድ ሰው ንስሐ ከመግባቱ በፊት በመጀመሪያ እግዚአብሔር የሚፈልገው የሚጠብቅበት ቀዳሚ ነጥብ ኃጢያተኝነትን ማመን ነው። ኃጢያቴ ነገርኩ አበሳዬ እያባይኩ ወዲያ አስተዋድ ይርሲ ሀበ እግዚአብሔር በእንተ ኃጢያቴ ኃጢያቴን በደሌን አልሰወርኩም አልደበቅኩም ራሴን በእግዚአብሔር ፊት ስለ ኃጢያቴ ራሴን እከሳለሁ ይላል ቅዱስ ዳዊት በመዝሙር 50 ቁጥር 3 እስከ 30 እስከ 4 ድረስ ባለው። ኃጢያትን ማመን የመጀመሪያው ደረጃ። አንድ ሰው ጥፋቱን ካመነ ትልቅ ካሳ ነው። ጥፋት እየፈጸመ ጥፋት መሆኑን እያወቀ በደል መሆኑን እያወቀ ግን በደሉን የማያምን ሰው ያጋጥማቸዋል። ይሄ ትልቅ እርግማን ነው። ይሄ አለመታደል ነው። እና የመጀመሪያው ካሳ በእግዚአብሔር ፊት በደለኝነትን ማመን ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 6ም ላይ እኛ በደላችንን ካመንን በደላችንን ይቅር ሊለን ከኃጢአት ከአመጻም ሁሉ ሊያነጻን አምላካችን ክርስቶስም የታመነ ነው። የጌታችን የኢየሱስ ክርስቶስ ደሙን ከኃጢአታችን ሁሉ ያነጻናል። እኛ በደላችንን ካላመንን ግን እሱን ሐሰተኛ እናደርገዋለን። ምንም በደል የለብንም ውሸትህን ነው የምትናገረው ምንም ጥፋት የለብንም እንደማለት ነው። ኃጢአተኝነትን ማመን ነው። የኃጢአት አይነት ሊለያይ ይችላል። አንዱ በዝሙት ቢወድቅ ሌላው በስርቆት ሊወድቅ ይችላል። አንዱ በሐሰት በመመስከር ቢወድቅ ሌላው በሐሰት በመማል ሊወድቅ ይችላል። አንዱ በሐሜት ቢወድቅ ሌላው በሌላው ኃጢአት የኃጢአት አይነት ሊወድቅ ይችላል። እና ስለዚህ ያመነዘረው ሌባውን የሚጸየፈው ይህ ልክስክስ የራሱን ገንዘብ ማይበላ ያለ የሚጸየፈው እንደገና ደግሞ ሌባው ደግሞ አመንዝራውን የሚጸየፈው ሆኖ እናገኛለን እንጂ በእውነት እኔ ንጹህ ነኝ ምንም የለብኝም ብሎ በእግዚአብሔር ፊት ንጽህናውን መናገር የሚችል ምንም አይነት ሰው የለም። ኃጢያተኞች መሆናችን እናውቃለን። እና ስለዚህ በመጀመሪያ ደረጃ ኃጢያተኝነትን ማመን እጅግ አስፈላጊ ነው። የትኛው ኃጢያት እንግዲህ አንዱ ነው። መታመም ነው። አይኑ ቢታመም፣ ጉበቱ ቢታመም፣ ጨጓራው ቢታመም፣ ኩላሊቱ ቢታመም፣ ወገቡ ቢታመም፣ ራሱ ቢታመም አንድ ሰው ታመመ ነው። ከኃጢያት አይነቶች ውስጥ በአንዱ ተያዘ ማለትም እንደዚሁ ህመም ነው። ይሄው ራሱ ከዚህ ህመም መፈወስ ነው የሚያስፈልገው። ከዚህ ህመም ለመፈወስ ሁለተኛው ነጥብ ደግሞ ከኃጢያትና ለኃጢያት ከሚያጋልጡ ነገሮች መለየት። አንድ ሰው እሳት ላይ ቆሞ ለምን እሳት ያቃጥለኛል ብሎ መጠየቅ አይችልም። እየተዳራ የሰውን ሰውነት እየደባበሰ ለምን ሰይጣን ይፈትነኛል ወይም ስጋዬ ለምን ይፈትነኛል ማለትም ይሄ ሞኝነት ነው። ለኃጢያት ከሚያጋልጡ ነገሮችና ከኃጢያት መለየት ትልቅነት ነው። የመጀመሪያ የሚያስፈልገው ይሄ ነው። ኃጢያተኝነት ማመን ለኃጢያትና ለኃጢያት ከሚያጋልጡና ከኃጢያት ራስን መለየት ቀጣዩ ነገር ሆኖ ኃጢያትን ላለመስራት መወሰን እና ከነ መሳሪያው አሽቀንጥሮ መጣል። የሐዋርያት ሥራ ምዕራፍ 19 ቁጥር 18 ላይ ጠንቋዮች መጽሐፍ ገላጮች
መተተኞች ብዙ ሰዎች እንደነበሩ የሐዋርያት ሥራ ይነግረናል። ቅዱስ ጳውሎስ በሰጠው ትምህርት ተለውጠው 50,000 የሚመዘን 50,000 ብር የሚመዘን መጽሐፋቸውን አቃጠሉት ይለናል። ያ መጽሐፍ ቢቀመጥ አንዳንድ ቀን ተመለሰው በመጽሐፉ እየተነቆሉ ደግሞ ሌላ መጥፎ ሥራ ሊሰሩበት ነው። እና ስለዚህ ወደ ክርስትና ሲገቡ ኃጢአታቸውን ተናዘው ሲመጡ መጽሐፋቸውን ማቃጠለው መጡ። እንዲህ ነው መሆን ያለበት። አንድ ሰው ቁርጥ ያለ ውሳኔ መወሰን ይቻላል። ኃጢአትን መስራት ከቻልን ጽድቅን መስራት ማንችልበት ምን ምክንያት አለው? ኃጢአትን ለመስራትና ጽድቅን ለመስራት መወሰን እንጂ ሌላ ነገር የለውም። ወንድ መሆን ሴት መሆንም አይደለም የሚጠይቀው፣ ቆራጥ መሆን ነው የሚጠይቀው፣ ሃይማኖተኛ መሆን ነው የሚጠይቀው፣ በእግዚአብሔር መሐሪነት ለመጠቀም መወሰን ነው የሚጠይቀው እና መወሰን። ስለዚህ አንድ ኃጢአተኛ ንስሐ ከመግባቱ በፊት የሚጠበቁበት መሰረታውያን ነጥቦች ወይም ቅድመ ሁኔታዎች ኃጢአተኝነቱን ማመን፣ ከኃጢአትና ለኃጢአት ከሚያጋልጡት ነገሮች መለየት፣ ኃጢአትን ላለመስራት መወሰን፣ የኃጢአት መሳሪያ የሆነውን ነገር ሁሉ ከነ መሳሪያው አሽቀንጥሮ መጣል፣ ከአንድ ኃጢአተኛ የሚጠበቁ ቅድመ ሁኔታዎች ንስሐ ከመግባቱ በፊት የሚጠበቁ ቅድመ ሁኔታዎች ናቸው፣ ሂደቶች ናቸው። በንስሐ ጊዜ ምንድን ነው የሚጠበቅበት ወደሚለው እንምጣ። አንድ ተነሳይ በንስሐ ጊዜ ምን ይጠበቅበታል የሚለውን ጥያቄ እናንሳ። በትርጓሜ ደረጃ ንስሐ ማለት መጸጸት፣ መቆጨት፣ ማዘን፣ መተከዝ፣ ማልቀስ፣ ራስን በእግዚአብሔር ፊት መክሰስ፣ መመለስ፣ መስተካከል፣ መታረም የሚሉ ትርጓሜዎችን ሰጥተናል። ኪዳነ ወልድ ክፍሌ በተባለው የግዕዝ መዝገበ ቃላት እነዚህን በሚገባ በማስረጃ እየተነተነ ይገልጻቸዋል። ከላይም በመግቢያ ተመልክተናቸዋል። በሰሩት ኃጢአት መጸጸት እንግዲህ በንስሐ ጊዜ አንድ ተነሳይ እየሳቀ እየቦረቀ ይዋል አይባልም። ኃጢአቱን እያሰበ እያስታወሰ የኃጢአቱ ውጤት ሞት መሆኑን እያሰበ እያስታወሰ የእግዚአብሔርን ምሕረት ቸርነት ተስፋ አድርጎ እያለቀሰ ማረኝ ፈጣሪ፣ ይቅር በለኝ፣ አጥፍቻለሁ፣ አላበጀሁም፣ በድያለሁ እያለ ማሰብ መዋል አለበት ነው። መዝሙር 37 ቁጥር 17 ላይ የተጻፈ ነው። ቅዱስ ዳዊት ወበአንብዔ አርሐስኩ ምስካቤ፣ በእንባዬ ምንጣፌን አራስኩት እያለ በንስሐ ወቅት የነበረውን ሁኔታ ይነግረናል። በንስሐ ጊዜ አንድ ሰው መሆን ያለበትንም ያሳየናል። ሁለተኛው ነጥብ ራስን መክሰስና መውቀስ ነው። በንስሐ ጊዜ ከሚጠበቁት ከአንድ ተነሳይ ከሚጠበቁት ነጥቦች መካከል ሁለተኛው ነጥብ ራስን መክሰስና መውቀስ። የሉቃስ ወንጌል ምዕራፍ 18 ቁጥር 13 ላይ ሁለት ሰዎች ለጸሎት ወደ እግዚአብሔር ቤት እንደመጡ ይነግረናል። የጌታችን ትምህርት ነው። ፈሪሳዊና መጸባሃዊ ብሎ ገልጿቸዋል። ፈሪሳዊው ራሱን አልከሰሰም፣ አልወቀሰም። ምስጋና አቅርቧል። ምስጋና ማቅረብ ተገቢ ነው። ግን ከዛ ጋር እያይዞ ደግሞ ሌሎችን እየከሰሰ እንመለከታለን። ተመጻድቋል። በሳምንት ሁለት ቀን እጾማለሁ፣ ካለኝ ሁሉ ከአስር አንድ እሰጣለሁ እና ይህን እንዳደርግ ስላደረግከኝ አመሰግናለሁ፣ ወይም ከቀራጮቹ እንደ አንዱ እንደዚህኛው ሰውዬ ስላላደረግከኝ አመሰግናለሁ ብሏል። እንዲህ አይነት ምስጋና እግዚአብሔር አይቀበልም፣ አይመለከተውም። ስለሌላው ማንኛውም ሰው ወደ ቤተክርስቲያን ሊመጣ ይችላል። እያጨሰ የምናውቀው፣ ሲያመነዝር የምናውቀው፣ ሲገድል ማጅራት ሲመታ የምናውቀው ሰው ሊመጣ ይችላል። ያን ጊዜ በዚያ ሰውዬ ላይ እጃችን መቀሰር እንደሌለብን ይሄ ያሳየናል። እና እንዲህ ብሎ ጸለየ። ግን ውድቅ የሆነ ጸሎት ነው። የሌላውን ኃጢአት ተሸክሞ እንዲመለስ የሚያደርግ ጸሎት ነው። ቀራጩ ግን ኃጢአተኛውን በደለኛውን እኔን ማረኝ እያለ አቀርቅሮ ራሱን ደፍቶ ቀና ብዬ ዙፋንህ የሆነውን ሰማይን ማየት አይገባኝም እያለ እኔን ማረኝ እያለ አለቀሰ፣ ደረቱን ደቃ። እውነት እላችኋለሁ ከፈሪሳዊ ይልቅ መጸብሃዊው ወይም ቀራጩ ጻድቅ ሆኖ ወደ ቤቱ ተመለሰ የሚል ትምህርት ተሰጥቷል። ይሄ የጌታችን ትምህርት ነው። ስለዚህ ራሱን መክሰስና መውቀስ፣ ራሱን ነው የከሰሰው ቀራጩ። ፈሪሳዊው ቀራጩን ሲጠቋቆምበት፣ ጣቱን ሲቀስርበት፣ ቀራጩ ወይም መጸብሃዊው ግን በፈሪሳዊው ላይ ምንም ነገር አላሰበም። የራሱን ህይወት ብቻ ነው። ክርስትና የሚጠቅመው እንደዚህ ነው። የራሱን ህይወት ብቻ ማየት፣ የራሱን ህይወት ብቻ መመርመር፣ ራስን ብቻ መክሰስ፣ ሌላውን መክሰስ፣ ሌላውን ተጠያቂ ማድረግ በክርስትና በንስሐ ህይወት ውስጥ ተጠቃሚ እንዳንሆን የሚያደርግ ነው እሱ። ቀጥሎ
በካህኑ ፊት ለእግዚአብሔር መናዘዝና በካህኑ የምንታዘዘውን ቀኖና መፈጸም ነው። ሶስተኛው ነጥብ በቀኖና ጊዜ የሚደረገው በካህኑ ፊት ለእግዚአብሔር መናዘዝ። እግዚአብሔር ያውቀዋል። ለእግዚአብሔር የተሰወረ ነገር የለም። ካህኑ ምስክር ነው። እንደ ምስክር ሆኖ በካህኑ ምስክርነት ካህኑ እንደራሴ ነው፣ ወኪል ነው፣ የክርስቶስ ወኪል። በካህኑ እንደራሴነት ራሳችንን እየከሰስን ለእግዚአብሔር እንናዘዛለን። የምንናዘዘውን መናዘዝ በብሉይ ኪዳንም የነበረ ነው። ኃጢአቱን የሚሰውር አይለማም። የሚናዘዝባትና የሚተዋት ግን የቅዱስ ሰሎሞን ነው፣ ጥበበኛው ሰሎሞን። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ኃጢአቱን የሚሰውር አይለማም። የሚናዘዝባት አንደኛ፣ ከዛ የሚተዋት ምሕረትን ያገኛል የሚለው ቃል በሽታውን የደበቀ መድኃኒት አይገኝለትም ከሚለው ጋራ ይሄዳል። በሽታውን የሚነግር ግን መድኃኒት መገኘቱ የማይቀር ጉዳይ ነው። ይሄ በአባባላችን የምንናገረው ከኛ አባባል ጋራ የሚስማማ ሐሳብ ነው። የተደበቀ በሽታ ከበሽተኛው አልፎ በሌላው ጤነኛ ሰው ላይም ከባድ አደጋ ያደርሳል፣ እናውቃለን። ኃጢአት መስራቱን ካላቆመ መናዘዙ ዋጋ የለውምና የሚናዘዝባትና ካለ በኋላ የሚተዋትም ምሕረትን ያገኛል ብሏል። እና ስለዚህ መናዘዝ እና ኃጢአትን እርግፍ አድርጎ መተው በዚህ ውስጥ በተነሳሂ የሚጠበቅ ግዴታ፣ ሶስተኛ ግዴታ መሆኑን እናያለን። የሉቃስ ወንጌል ምዕራፍ 17 ቁጥር 14 ላይ፣ የማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ ሂድና ራስን ለካህን አሳይ፣ ሂዱና ራሳችሁን ለካህን አሳዩ ብሎ ያዘዛቸውን ሰዎች ስንመለከት ይህንን የኑዛዜ ስርዓት በወንጌል ሕግ በጌታችን የተሰጠ መመሪያ ሆኖ እናገኘዋለን። በዚህ መሰረት ታዛዦቹ የታዘዙትን አድርገዋል፣ ከኃጢአት ነጽተዋል፣ ከለምጽ ተፈውሰዋል። ቀኖናቸው መሄድ፣ ቀኖናቸው ወደ ካህኑ ሲሄዱ እዛ ድረስ ሲንበረከኩ፣ በደላቸውን ሲናገሩ፣ ሲያፍሩበት፣ ሲሸማቀቁበት በዚህ ይፈጸማል። በወቅቱ ይህንን ቀኖና ሰጥቷል። ከዛ ደግሞ ሊቃውንቱ ቀኖናውን በሌሎችም የብሉይና የሐዲስ ኪዳን መጻሕፍት መሰረት ከጾም፣ ከጸሎት፣ ከስግደት፣ ከምጽዋት ከአራቱ አይነቶች ተለክተው ለተነሳሂ እንዲሰጡ ያስቀመጡልን መመሪያ አለ። በዛ መሰረት መምህረ ንስሐ የሆነ የንስሐ አባት የሆነ ካህን ለተነሳሂያኑ እንደ አቅማቸው እንደ ደረጃቸው እንደ ሰሩት በደል መጠን እንኳ መስጠት ባይቻል ተነሳሂያኑንና የተነሳሂያኑን አቅም በማየት ለክቶ መጥኖ እንዲሰጥ ኃላፊነት ተሰጥቶታል፣ ስልጣን ተሰጥቶታል። ይህንን ተግባራዊ ማድረግ ነው። በዚህ ላይ መናፍቃን አንዳንድ የሚናገሯቸው ነገሮች ምዕመናንን እያሳነፉ የሚገኙ ሀሳቦች እንዳሉ ይታወቃል። ራሱን በራሱ መናዘዝና ከኃጢአት ማሰሪያ መፍታት የሚችል ሰው እንደሌለ እየታወቀ ራስን ለኃጢአተኛ ካህን ከምትናገር ለራሱ ለእግዚአብሔር በቀጥታ ተናገር እያሉ የሚሉ አሉ። ይሄ በቀጥታ ክርስቶስ ከሰጠው ትእዛዝ ጋር መላተም መጋጨት ነው። ራሱ በአካል አግኝቷቸው ሂዱ ብሎ ቢያዘዛቸው ወደ ካህን ነው፣ እሱ አድርጉ ያለውን ማድረግ ነው ክርስትና ማለት። ካህንም ቢሆን ኃጢአቱን ለሌላው ካህን ይናዘዛል እንጂ በሌላው ካህን ከኃጢአቱ ይፈታል እንጂ ራሱን በራሱ አይናዘዝም፣ ከኃጢአት አይፈታም። ያዕቆብ 5 14 እስከ 16 እንደተገለጸው ምዕመናኑ ኃጢአታቸውን ለካህኑ እንዲናዘዙ በካህኑ ስልጣን እንዲጠቀሙ ካዘዘ በኋላ ካህናቱም ደግሞ እርስ በርሳቸው አንዱ ካህን በሌላው ካህን ከኃጢአት ማሰሪያ እንዲፈታ አዟል። በራሱ በክርስቶስ እጅ ካልሆነ በሌላ ካህን እጅ አልጠመቅም የማለት ያህል ነው። አልቆርብም ማለት እንደማይቻል ሁሉ ማለት ኃጢአቴን መናዘዝ ያለብኝ በቀጥታ ለራሱ ለክርስቶስ ነው። ከኃጢአት ማሰሪያ መፈታት የምፈልገው በእርሱ ብቻ ነው። በሌላ ካህን ከኃጢአቴ አልፈታም ማለት በራሱ በክርስቶስ እጅ ካልሆነ በቀር በሌላ ካህን እጅ አልጠመቅም አልቆርብም የማለት ያህል ነው። ይህንን ሀሳብ በሚገባ ተረዱልኝ። እንዲህ ማለት ደግሞ አይቻልም። ምክንያቱም ካህናቱን መናቅ ስልጣኑን የሰጣቸውን ክርስቶስን መናቅ ነውና ትእዛዙንም አለመቀበል ነውና ጌታችን በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ኃጢአታቸውን ይቅር ያላችሁላቸው ይቅርላቸዋል፣
ኃጢአታቸውን የያዛችሁባቸው ደግሞ ይያዝባቸዋል። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይም የተፈታ ይሆናል ብሏቸዋል። በማቴዎስ 18:18 ላይ ለጠቅላላ ለሐዋርያት። ከዚያ በኋላ ሐዋርያትን ተክተው የሐዋርያትን ስልጣን ተቀብለው እስከ ዕለተ ምጽአት ድረስ ለሚነሱ አባቶች ይሄ ክርስቶስ የሰጠው ስልጣን ነው። በምድር ላይ ኃጢአትን ማሰር ማን ኃጢአትን መፍታት፣ ከኃጢአት ማሰሪያ ሰውን ማዳን መፍታት፣ በኃጢአት ማስሮ ማለትም በቀኑና በውግዘት ለይቶ ወደ ሲኦል ማውረድ የሚቻልበት ስልጣን ነው ክህነት ማለት እና ይህንን ስልጣን ለደቀ መዛሙርቱ ጌታችን ሰጥቷል። በዚህ መሰረት በካህን ፊት ቀርቦ መናዘዝ እንጂ በቀጥታ ለእግዚአብሔር ብቻ መናገር በሚለው ዛሬ መናፍቃኑ የሚናገሩት ቃል መጠቀም እግዚአብሔርን መናቅ፣ ትእዛዙን አለመቀበል፣ አለማክበር ስለሆነ ከኃጢአት መንጻት አይቻልም። በዚያ መንገድ ነው መዘንጋት የሌለበት። ሌላው ቁም ነገር አንድ ምዕመን ኃጢአት ሲሰራ አይተን ሁሉም ምዕመናን ኃጢአተኞች ናቸው ማለት እንደማንችል ሁሉ አንድ ካህን ሲያጠፋ አይተንም ሁሉም ካህናት ኃጢአተኞች ናቸው ማለት አንችልም። ንስሐ ስላለ ምንም ችግር የለም እያሉ ኃጢአት መስራትም ወገሻ ስላለ ታሽቸድናለሁ እያሉ ወድቆ እንደመሰበር የሚቆጠር ሞኝነት ነው። የእግዚአብሔር መሐሪነትም ለሚፈሩት እንጂ ለሚደፍሩት አይደለም እና ስለዚህ ልናስተውል ይገባል። በጥንቃቄ የእግዚአብሔርን ቃል በሚገባ ልንረዳ ያስፈልጋል እና በካህኑ ፊት ከተናዘዝን በኋላ ከዚያ እግዚአብሔርን ይቅርታ መጠየቅ ነው። የጠፋው ልጅ ያደረገው አባቴን እንዲህ እለዋለሁ፣ በሰማይም በፊትህ በምድርም በድያለሁ እለዋለሁ አለ። የወሰነውን ተግባራዊ ያደረገ ትልቁ ቁም ነገር ይሄ ነው። አስቦ ሐሳቡን በሐሳብ አላስቀረውም፣ ሐሳቡን በተግባር ገለጸው። ትልቁ ነገር ይሄ ነው። መጸጸት ብቻ አይደለም ንስሐ የሚባለው። መጸጸትማ ይሁዳም ተጸጽቷል፣ ግን ይቅርታ ወደ መጠየቅ አልተሸጋገረም። እያለቀሰ እግዚአብሔርን ይቅር በለኝ ወደ ማለት አልመጣም። ስለዚህ ንስሐ ተብሎ አይያዝለትም። ስለዚህ ንስሐ ማለት መጸጸት ብቻው አይደለም፣ ይቅርታ መጠየቅ፣ እያለቀሱ እግዚአብሔርን ይቅር በለኝ ማረኝ ብሎ ማለት። ሌላው ነጥብ በንስሐ ጊዜ ከሚደረጉት ነጥቦች ውስጥ በንስሐ ጊዜ ቅድመ ንስሐ፣ ጊዜ ንስሐ፣ ድረ ንስሐ የሚሉትን ክፍፍሎች በሚገባ ነጥቦችን በቀላሉ ለመያዝ እንዲያመቹን ነው የምንጠቀምባቸው። አሁን እነዚህን በሚገባ ከያዝን እግዚአብሔርን ይቅርታ መጠየቅ የሚለውን በደንብ እንያዝና ከዚያም ከንስሐ በኋላ የሚለውን ደግሞ በአጭሩ የተቀመጡትን ነጥቦች መጽሐፍ ቅዱሳዊ ሀሳቦች እንመልከት። ከንስሐ በኋላ አንድ ተነሳይ ምን ይጠበቅበታል? በተደረገለት ይቅርታ እግዚአብሔርን ማመስገን፣ እግዚአብሔር ሙሉ ይቅርታ እንደሚያደርግለት በሙሉ ልብ ማመን። ይሄ በጣም አስፈላጊ ነገር ነው። በሙሉ ልብ እግዚአብሔር ይቅርታ እንደሚያደርግለት ይቅር እንደሚለው ማመን ካልቻለ በእውነት ተጠቃሚ መሆን አይችልም። ከዚያ በተደረገለት ይቅርታ እግዚአብሔርን ማመስገን ሉቃስ 17:15 ላይ የተጻፈ ነው። ሶስተኛው ነጥብ በአዲስ ህይወት መቀጠል ተለውጦ ተስተካክሎ የሐዋርያት ሥራ ምዕራፍ 9:22 ላይ የቅዱስ ጳውሎስን የቀደመ ስሙ ሳውል እያለ እየጠራ የነበረበትን ህይወት ከዚያ ቀጥሎ ደግሞ በኋላ የቀጠለበትን ህይወት ይነግርናል። ሌላው ነጥብ በበጎ ስራ እግዚአብሔርን ለመካስ ታጥቆ መነሳት፣ የበደሉትን እግዚአብሔር ለመካስ፣ የበደሉትንም ሰው ለመካስ ሙሉ ዝግጁ መሆን። ከንስሐ በኋላ ከአንድ ተነሳሂ የሚጠበቁ ግዴታዎች ናቸው። እንዳይበዛባችሁ ይህንን በዋና ነጥብነት ያዙና ከዚያ ቀሪዎቹን ጥያቄዎች ደግሞ እያነሳን በቀጣይ እንመለከታለን። በዚህ መንገድ ተጉዘን በንስሐ እንድንጠቀም የፈጣሪያችንን ምሕረት፣ ቸርነት፣ ይቅርባይነት እንድንጠቀምበት እግዚአብሔር ይርዳን። የመከረን ያስተማረን የቅዱሳን አምላክ ፈጣሪያችን ልዑለ ባሕርይ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር። የመንፈስ ቅዱስ እህቶቼ፣ የእግዚአብሔር ልጆች ሁላችሁም፣ ወንድሞቼም ከዚህ በፊት ንስሐ ማለት ምን ማለት ነው? ንስሐ መግባት የሚገባው ሰው ምን አይነት ሰው ነው? አንድ ሰው ወይም አንድ ተነሳሂ ንስሐ ከመግባቱ በፊት፣ ንስሐ በገባ ጊዜ፣ ንስሐ ከገባ በኋላ ሊያደርጋቸው የሚገቡ ተግባራት፣ ግዴታዎች ምን ምን ናቸው
የሚሉትን ጥያቄዎች ያነሳን መልሶቹን በእግዚአብሔር ቃል ተመልክተናል። አሁን ደግሞ በንሳ የምናገኛቸው 10 ጥቅሞችን በተመለከተን መለከታለን ማለት ነው። 10 ጥቅሞች በንሳ የሚገኙ 10 ጥቅሞች አሉ። እንዱ በእኛ ለክተን መጥነን ወስነን እነዚህን እንመልከት ብለን ነው እንጂ ከተመታችን አንፃር ግዜ ለመቆጠብ እነዚህ ብቻ ናቸው ማለት ግን አይደለም። ወሳኞቹ 10ሩን ግን አሁን ባጭሩ እንመለከታለን። አንድ ሰው ንሳ ሲገባ ወይም እኛ ንሳ ስንገባ ሁላችንም በዚህ ውስጥ ያለንበት ስለሆነ የመጀመሪያው ምናገኘው ጥቅም ምንድነው? አንድ ሰው ጥቅሙን ካወቀ ተግባራዊ አድርጎ በጥቅሙ ለመጠቀም የሚያዳግተው ነገር ስለማይኖር ይሄንን በሚገባ ልንረዳ ያስፈልጋል። አንደኛ ልጅነታችንንና መንፈሳዊ ሰብእናችንን እናድሳለን። በሉቃስ ወንጌል ምዕራፍ 15 ከቁጥር 17 እስከ 24 ላይ እንደተጻፈው የጠፋው ልጅ በተመለሰ ጊዜ ጸጉሩ ተንጨፍሮ ሰውነቱ ተቀይሮ ከሰውነት ተርታው ወጥቶ ከመቃብር በታች የሚኖሩ ሙታን መስሎ ነበር የመጣው። አባቱ ሲያየው አዘነለት ነው። ትልቅ ነገር ደስ የሚለኝ ቃል ነው። አዘነለት። እየሮጠ ሄዶ አንገቱን አቅፎ ሳመው። ይሄ እግዚአብሔርን ፍቅር የሚያሳየን ትምህርት ነው። ወደ እርሱ ስንመጣለት በንስሐ በፍቅር እያዘነልን ወደኛ መጥቶ እጆቹን ዘርግቶ እየሳመ እንደሚቀበለን የሚያሳይ እውነት ነው። ይሄ መቼም ማያደርገውን ክርስቶስ አልተናገረም፣ የተናገረውንም አያስቀርም። እና ከዚያ ቀጥሎ ያዘዘለት ነገርን ሲመለከት ሲያሳየን ከዛ በኋላ ባሮቹን ምን ብሎ ነው ያዘዛቸው? ልጁ ተናዘዘ በአባቱ ፊት፣ አባቴ በድያለሁ በሰማይም በምድርም፣ ከእንግዲህ ወዲህ ያንተ ልጅ ልባል አይገባኝም፣ ቢያንስ ግን ከአሽከሮች ከባሮች እንዳንዱ ቁጠረኝ ብሎታል። አዎ በድለህኛል፣ አባትነቴን ንቀህ ሄደሃል፣ ከዚህ በኋላ በቤቴ ውስጥ ልትኖር አይገባህም፣ ብትኖርም ከአሽከሮቼ እንዳንዱ ሆነህ ትኖራለህ እንጂ ልጅህን አትቀጥልም አላለውም። ምን አደረገለት ነው የሚለን? አዲስ ልብስ አምጡለት። በጣም ደስ የሚል ልጅነት ነው ይሄ። ልብስ ይባላል፣ ልጅነት በልብስ ተመስሏል በመጽሐፍ ቅዱስ። ከዚያ ለእግሩም ጫማ ለእጁ ቀለበት አምጡለት። ጫማ የተባለው የወንጌል ትምህርት ነው። ጫማ ከእንቅፋት ከእሾህ እንደሚከላከል እግርን እንደሚያድን የወንጌል ትምህርትም ከኃጢአት ከክህደት እሾህ ያድናልና ጫማ ተብሏል። ቀለበት ሃይማኖት ነው። ቀለበት ባለትዳሮችም የሚጠቀሙበት የታማኝነት ምልክት ተደርጎ ይወሰዳል። እና ሃይማኖቱ የሚጸናበትን ትምህርት ስጡት፣ የወንጌል ትምህርት ስጡት ነው በሌላ መልኩ በምስጢር እየተገለጸ ያለው። መጠቅለያው ግን ማሰሪያው ስንመለከተው ፍሪዳ ረዱ እንብላ እንጠጣ ደስም ይበለን የሚለው ነው። በዚህ ይሄ ልጅ እንዴት እንደሚታደስ ውስጡ እንዴት እንደሚለወጥ ይታያችሁ። አዲስ ልብስ ለብሷል፣ አዲስ ጫማ ተጫምቷል፣ ቀለበት ተደርጎለታል፣ ፍሪዳ ታርዶለታል፣ እየተዘመረለት ነው። እንግዲህ ይሄ ሁሉ እንክብካቤ ለጠፋው ልጅ እያደረገ የሚያሳየን ከጥፋት ስንመለስ እግዚአብሔር የሚያደርገውን አቀባበል ነው። እና ልጅነታችን ይታደሳል፣ መንፈሳዊ ሰብእናችን ይታደሳል፣ ከውድቀት እንነሳለን። ይሄ ትልቅ ጥቅም ነው። ይሄ ክርስቶስ ያስተማረው ትምህርት ነው። ልባችንን የሚጠግነው ይሄ ትምህርት ነው። ሁለተኛው የኃጢአትን ሸክም እናራግፋለን። ማቴዎስ 11 28 ላይ እናንተ ሸክም የከበደባችሁ ወደ እኔ ኑ እኔ ማሳርፋችኋለሁ ብሎናል። ኃጢአታችንን ስንናዘዘው ቅልል ይለናል። ቀኖና ስንቀበልበት ሰግደን ጸልየን ጾመን አልቅሰን በእግዚአብሔር ፊት በእውነት ወጥቶልን ስንመለስ ውስጣችን ቅልል ይለዋል። ኃጢአታችን ተራገፈ ማለት ነው። እና የኃጢአት ሸክማችንን እናራግፋለን። የሁለተኛው ነጥብ ነው። ኃጢአት ሸክም ነው፣ ከባድ ነው፣ ያንገዳግዳል፣ እረፍት ይነሳል፣ ያደክማል። ከዚህ መገላገል እንችላለን። ሶስተኛው ነጥብ በሰራነው ኃጢአት ከመጠየቅ እንድናለን። የሉቃስ ወንጌል ምዕራፍ 23 ቁጥር 40 እስከ 43 ላይ ያለ ቃል ነው የምነግራችሁ። ሽፍታው በክርስቶስ ቀኝ የተሰቀለው ሽፍታ እድሜውን የፈጀው ነፍስን በማጥፋት ደም በማፍሰስ የሰው ንብረት በመዝረፍ ልጆችን ወላጅ አልባ
ወላጆችን ልጅ አልባ በማስቀረት ነበር ግዴውን የፈጸመው። በመጨረሻው ሰዓት ንስሐ ሲገባ ግን በዚህ ሁሉ ወንጀሉ አልተጠየቀም፣ በዚህ ሁሉ ጥፋቱ አልተጠየቀም። ጥያቄ ሲያቀርብ በጌትነት ስትመጣ በቸርነት አስበኝ ብሎ ነው። ዛሬ የቤተክርስቲያን ጸሎት ሆኗል ይሄ የሽፍታው ቃል። መልስ ሲመለስለት ግን ዛሬ ከኔ ጋራ በገነት ትኖራለህ የሚል ነው። በጣም ይሄንን ቃል ስናስበው በእውነት በጣም የሚያስደስት ነው። ከዚህ የበለጠ አስደሳች ነገር የለም። ለአንድ ሽፍታ ብቻ የተሰጠ ቃል ኪዳን አይደለም። ከኃጢአት ለሚመለሱት ሁሉ እግዚአብሔር የሰጠው ቃል ነው። ፈያታዊ ዘየማንን ይቅር ያልክ ፈጣሪ ሆይ ይቅር በለን እያልን እንማጸንበታለን ይሄንን። ስለዚህ በሰራነው ኃጢአት ከመጠየቅ እንደምንድን በሶስተኛው ነጥብ እንመለከታለን። ማለት አንዱ ጥቅማችን ይሄ ነው። በሰራነው ኃጢአት አንጠየቅም። ንስሐ ከገባንበት ጊዜ ጀምሮ በሰራነው ጽድቅ በመንግስቱ በርስቱ ውስጥ ገብተን ተጠቃሚ እንሆናለን። ትልቁ ተስፋችን ይሄ ነው። አራተኛው ውስጣዊ ሰላምና እረፍት ይሰማናል። ውስጣዊ ሰላም፣ ውስጣዊ እረፍት ይሰማናል። የሉቃስ ወንጌል ምዕራፍ 7 ከቁጥር 37 እስከ 50 የተጻፈው የማርያም እንተ እፍረት ታሪክ ይህንን እውነታ ያስረዳናል። እያለቀሰች ነው የመጣችው። እግሩን ያጠበችው በእንባዋ ነው። ያበሰችው በጸጉሯ ነው። አክብሮቷን ገልጻለች። ዝቅ ብላ ትህትናዋንም አስረድታለች። በእንባ ነው የገለጸችው፣ በቃላት አይደለም። ቃላትን በማሳመር ንስሐ ተግባራዊ አሁን በቃላት ማሳመር አይደለም በእግዚአብሔር ፊት የምንከበረው። አሁን ትህትናዋን ገልጻለች። በመሳም እግሮቹን በመሳም የፍቅር ጽናቷን ለፈጣሪዋ ያላትን ፍቅር ጥልቅ ፍቅር ገልጻለች። ጸጉሯን ዝቅ ብላ ለእግሩ ማበሻ በማድረግ አሁንም አክብሮቷን ገልጻለች፣ ትህትናዋንም ገልጻለች። በዚህ መልክ ነው ንስሐ የሚፈጸመው። ከዚያ በኋላ ግን በእንባ ቀጠለች አይለንም። ሙሉ እረፍት አግኝታ ሙሉ ሰላም አግኝታ ከእግሩ ስር ቁጭ ብላ ከሰላሳ ስድስቱ ቅዱሳት አንስት አንዷ ሆና ተቆጥራ በቅድስና ስትቀጥል ያሳየናል። ከዚያ በፊት የነበረባት ጭንቀት ይታወቃል። ስንት ወንዶችን አጥምዳበታለች በዚህ ጸጉሯ፣ ብዙ ወጣቶችን አጥምዳበታለች። አሁን ግን ተቀየረች፣ ማንነቷ ተለወጠ። በክርስቶስ እግር ስር ቁጭ ብላ የክርስቶስን ቃል እየጠጣች እያጣጣመች ህይወቷን በሰላም መምራት ችላለች ነው። አሁን ይሄ ነው ተስፋችን። አራተኛው ነጥብ ይሄ ነው። አምስተኛው ነጥብ እግዚአብሔርና መላእክቱን እናስደስታለን። የሉቃስ ወንጌል 15 ቁጥር 7 ላይ እንደተጻፈ በአንድ ኃጢአተኛ መመለስ በሰማይ መላእክት ዘንድ ታላቅ ደስታ ይደረጋል ብሎናል። ይሄ ባለቤቱ ቃል ነው፣ የክርስቶስ ቃል። በእኛ መመለስ መላእክት ይደሰታሉ፣ በእኛ መመለስ አጋንንት ግን ይከፋሉ። የታወቀ ነው። ወደ እግዚአብሔር ስንመለስ አጋንንት ደስ አይላቸውም፣ እናውቀዋለን። መላእክት ግን ደስ ይላቸዋል፣ ቅዱሳን ደስ ይላቸዋል። ይሄ ትልቅ ጥቅም ነው። ስድስተኛ በሌሎች ላይ ከመፍረድ እንቆጠባለን። ዮሐንስ ወንጌል ምዕራፍ 8 ቁጥር 10 እስከ 11 ላይ አንዲት ልጅ አንዲት ሴት ስታመነዝር አገኘን ብለው አይሁድ አምጥተዋት ነበረ። ከሰዋታል፣ አስፈርደውባታል። በእነሱ ህሊና አስደብድቦ ለማስገደል ነው ያመጧት። እሷ ግን ጌታችን ሲጠይቃት አንቺ ሴት ከሳሾችሽ ወዴት አሉ ብሎ ሲላት ጌታዬ አላውቅም፣ ስለ እነሱ ምንም አውቅ። በምን ሁኔታ ይኖራሉ? እነሱስ ኃጢአት ይሰራሉ ወይስ አይሰሩም ነው ውስጡ ያለው ጥያቄ። አንቺ የሰራሽውን በደል ፈጽመዋል ወይስ አልፈጽመው? እኔም የማውቀው ነገር የለም፣ ምንም አላውቅም ነው። ስለ ሌላው ብንጠየቅም በቃ የማውቀው ነገር የለም፣ እግዚአብሔር ይወቀው። ስለ ሌላው እኛ እንጠየቅም። ሌላዋ ሴት ያረገዘችውን ህፃን እኛ መውለድ አንችልም፣ ለመውለድም አንገደድም። እያንዳንዱ ያረገዘውን የኃጢአት ጽንስ የሚቀበልበት ወይም ዋጋ የሚያገኝበት ራሱ ሰውየው ነው እና ሞት ሆኖ ይወለድለታል። ከዚያ መዳን ነው ከኛ የሚጠበቀው። በሌሎች መፍረድ ከኛ አይጠበቅም። በሌሎች ከመፍረድ እንቆጠባለን ነው። ይቺ ሴትዮ አልፈረደችም። ሰባተኛው ነጥብ ለኃጢአተኞች እንራራለን። ሁለተኛ ቆሮንቶስ ምዕራፍ 3 2 ቁጥር 6 እስከ 10 ላይ ለኃጢአተኞች እንራራለን። በኃጢአተኞች ከመፍረድም አልፈን እንዳንፈርድ ከመሆንም አልፈን እንደገና እንራራላቸዋለን። እግዚአብሔር እንዲምራቸው ይቅርታ እንጠይቅላቸዋለን።
ይሄ ሌላው ነጥብ ወይም ሌላው ጥቅም ነው። ስምንተኛው በፈጣሪያችን ማህሪነት ያለንን እምነት እንገልጻለን። ትንቢተ ዮናስ ምዕራፍ 3 ቁጥር 9 ላይ የነነው የሰዎች የተናገሩት ቃል አንጀት የሚበላ ቃል ነው። ምን ይታወቃል? ምናልባት እግዚአብሔር ያዝንልን ይሆን ያዘነልን እንደሆነ ያዝንልን ይሆናል፣ ይራራልን ይሆናል። ማን ያውቃል? ቢራራልን ቢያዝንልን እና ስለዚህ ከክፋት እንመለስ ወደ እርሱ እንጩህ ብለው ተቀባብለው ንስሐውን ሲያስተጋቡት እንመለከታለን። ከዛ በዚህ ምክንያት እግዚአብሔር ሊያደርግባቸው ካሰበው ክፉ ነገር ተመለሰ ተብሎ ተጽፏል። በዚህ ታሪክ ውስጥ እኔ የምፈልገው የነነዌ የሰዎች ንግግር ነው። እግዚአብሔር ምን አለ? ቢያዝንልን ቢራራልን ማን ያውቃል የሚለው። እኛ ደግሞ ከዚህም በዘለለ እንደሚያዝን እንደሚራራልን እርግጠኞች ሆነን በእምነት ተስፋ አድርገን ምሕረቱን ቸርነቱን ተስፋ አድርገን እንጠቀምበታለን። ዘጠነኛው ነጥብ ስንበድለው ያላጠፋንን ፈጣሪያችንን እናመሰግንበታለን። የሉቃስ ወንጌል 17 ቁጥር 17 ላይ 10 ለምጻሞች ወደ ካህን ሄደው ራሳቸውን እንዲያስመረምሩ በጌታችን ታዘው መንገድ ላይ እያሉ ከለምጽ ነጹ ይላል። ከነጹት ውስጥ አንዱ ተመልሶ ካስሩ አንዱ ተመልሶ ክርስቶስን አመሰገነ። በዚህ ጊዜ ሌሎቹ የዳኑ የነጹ 9 አልነበሩም? አብረው 10 አልነበራችሁም የነጻችሁት? እነሱስ 9ኙ ተመልሰው እግዚአብሔርን ማመስገን ተሳናቸው? ህዝቡ ወገኑ ሌላ ከሆነው ከዚህ ሰውዬ በቀር እነሱስ ማመስገን አይችሉም ነበረ ብሏል። ስለዚህ ስንበድለው ያላጠፋንን ፈጣሪያችንን ንስሐ ስንገባ በንስሐ ይቅርታ ማግኘታችን እርግጠኞች ሆነን እናመሰግነዋለን። አላጠፋንም። ያላጠፋን መሐሪነቱን እንድንጠቀምበት እድል ሲሰጠን ነው እንጂ በእውነት ለጥፋት የማያበቃ ለሞት የማያበቃ በደል ስላልሰራን አይደለም። የሰራነው ለሞት የሚያበቃ በደል ነው፣ ግን እግዚአብሔር ሞት አልፈረደብንም። በንስሐ ምሕረትን ፈርዶልናል፣ ይቅርታውን አድርጎልናል። በዚህ እግዚአብሔር ሊመሰገን ይገባል። እና ንስሐ ስንገባ በንስሐ ከምናገኛቸው ጥቅሞች ውስጥ ፈጣሪያችንን ለማመስገን የሰጠንን ምሕረት ቸርነት እያስታወስን እሱን ተመስገን ለማለት ይጠቅመናል። 10ኛውና የመጨረሻው ከልባችን ትሑታን እንሆናለን። ሉቃስ ምዕራፍ 7 ቁጥር 38 ላይ የሴትየዋ ታሪክ ከልብ ትሑት በመሆኗ ነው። 18 13ም ላይ የመጸባሃዊው ታሪክ የሚያስረዳን ትሑት መሆን ትሕትናን ገንዘብ እናደርጋለን። ትዕቢት ትዕቢት አይለንም። በትዕቢት እንደምንጎዳ ይታወቃል። በትሕትና ተጠቃሚ ለመሆን ያበቃናል። ንስሐ ማለት እነዚህን የመሳሰሉ ጥቅሞች በውስጡ ያመቀ ነው፣ አምቆ የያዘ ነው። ስለዚህ በዚህ መሳሪያ መንፈሳዊ ሕክምና ማግኘት ለእያንዳንዳችን የተሰጠን እድል ነው። ወገኖቼ፣ የመንፈስ ቅዱስ ልጆቼ፣ እህቶች፣ ወንድሞቼ ሁላችሁም ይሄ በጣም መሰረታዊ የሆነ ጥቅም ነው። ብዙ ሰው ይሄንን አልተረዳም። እህቶቻችን ወንድሞቻችንን ይሄንን እንዲረዱ ማድረግ ከሁላችንም ይጠበቃል። በዚህ ትምህርት እንዲጠቀሙ ለእህቶቻችሁ ይሄን ትምህርት እንድታካፍሉ ለወንድሞቻችሁ እንድታካፍሉ አደራዬ እጅግ እጅግ የጸና ነው። ቅዱስ ባስልዮስ የተባለ አባት ቅዱስ ባስልዮስ የቤተ ክርስቲያን ሊቅ ነው። አንድ ያስቀመጠው ትምህርት አለ። የንጽህና ጉድለት ከበሽታ መንስኤዎች አንዱ መሆኑ ይታወቃል። ንስሐም የነፍስ ንጽህና ጤና መጠበቂያ መሳሪያ ነው። ሰውነቱ ሲቆሽሽ አንድያይን ስሞት እታጠባለሁ ብሎ በሞቱ ጊዜ ለመታጠብ ቆሻሻውን የሚያከማች ሰው ባናይም ንስሐ ብገባ ተመልሼ መበደሌ አይቀርም። ስለዚህ አንድያይን ሳረጅ ንስሐ እገባለሁ የሚል ሰው ግን ብዙ ያጋጥመናል። ብዙ ጊዜ የሚያጋጥመን እንዲህ አይነት ሰው ነው እና ቅዱስ ባስልዮስ ልብሱና ገላው የማይታጠብ ሰው የዝንቦች ማረፊያ፣ የበሽታዎች ማደሪያ ይሆናል። የነብሱን እድፍ በንስሐ የሚያጥብ ሰውም የማያጥብ ሰውም የነብሱን እድፍ በንስሐ የማያጥብ ሰውም የአጋንንት ማደሪያ፣ የነብስ በሽታ መናኸሪያ ይሆናል። ሁለቱም የቆሸሸ ቦታ ይስማማቸዋልና በማለት አስቀምጧል። በጣም የሚገርም ቃል ነው። በመንፈስ ቅዱስ አቀባይነት አናጋሪነት የተቀመጠ የበቃ አባት ነው። ትልቅ ነገር ነው። ዮሐንስ አፈወርቅ የተባለ ሊቅ መውደቅ አዳማዊነት ነው፣ ከወደቁበት አለመነሳት ግን ዲያብሎሳዊነት ነው ይላል። መሰረታዊ ነጥብ ነው። ይህም መውደቅ ምንድነው? አዳማዊነት ነው። ለምን ወደቅክ ብሎ እግዚአብሔር አይጠይቅም።
ለምን አልተነሳህም ነው? የወደቁ አይነሱ ምን? የሳሰስ አይመለስ ምን? የእግዚአብሔር የሁል ጊዜ ጥያቄው ነው ይሄ። በነቢያት የተነገረ ቃል ነው። መውደቅ አዳማዊነት ነው። አንድ ሰው አዳልጦት ሊወድቅ ይችላል። መውደቅ አለብኝ ብሎ አቅዶ አይከሰከስም፣ ወድቆ አይስተባበርም። ሳያስበው ድንገት ሊወድቅ ይችላል። በነፍስ በስጋ እስካለ ድረስ ግን ለመነሳት መፍጨርጨር አለበት። መነሳት ቢያቅተው የሌሎችን ድጋፍ እርዳታ መጠየቅ ይጠበቅበታል። እና ስለዚህ በዚህ በንስሐ ሕይወት የምናገኛቸው ጥቅሞች ከኃጢአት መንጻት፣ መጽዳት፣ ከነፍስ በሽታ መዳን ቀላል ነገር አድርገን እንዳንመለከተው። በሌላ አነጋገር የነፍስ ጤንነትን ማስጠበቅ ማለት ነው። በንስሐ ውስጥ የምናገኘው ጥቅም ምንድነው ስንል የነፍሳችንን ጤንነት እናስጠብቃለን። ሁላችንም እንደምናውቀው ጤና በዓለማችን ካሉት ሀብቶች ሁሉ ትልቁና ዋነኛው ውድ ሀብት ነው። ውበትም፣ ቁንጅናም፣ ጀግንነትም፣ ዝናም የተመሰረቱት በጤና ላይ ነው። ጤና ይስጥልኝ የሚለው ባህላዊ ሰላምታችንም የጤናን ታላቅነት ይገልጻል። ታሪካዊ መነሻው ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ የሚለው የሐዋርያት ሰላምታ ነው። የሐዋርያት ሥራ 15:28 ላይ የተጻፈ ነው። 15:28 ላይ በመጽሐፍ ቅዱስ ለጤንነት የተሰጠው ከፍተኛ ቦታ እንዲህ ተጽፎ እናገኘዋለን። ዓይንህ ጤናማ ብትሆን ሰውነቱ ሁሉ ብሩህ ይሆናል። ማቴዎስ 6:22 ነው። በዚህ ቦታ ዓይን የተባለችው የነፍስ የልባዊነት ባህሪ ናት። አእምሮ ጠባይም ተብላ ትጠራለች። ሰው ፈጣሪውን ከሚመስልበት ተፈጥሮም አንዱ ለነፍሱ በተሰጣት በዚህ የልባዊነት ባህሪ ወይም አእምሮ ጠባይ ነው። ይህም ባህሪ በተፈጥሮ ህመምና ሞት ከሚስማማው ስጋ ጋር በመዋሃዱ ምክንያት የረቀቀ የጤና እክል እንደሚገጥመው ያሳየናል። ስጋዊ ፍላጎት፣ ጤናማ ያልሆነ ትምህርትና ንግግርም የበሽታው መንስኤዎች እንደሚሆኑ ቅዱስ ወንጌል በማርቆስ ምዕራፍ 7 ከቁጥር 20-23 ጽፎልናል። ሶስት ነገሮች ናቸው የነፍስ በሽታ መንስኤዎች ብቻ ማለታችን አይደለም። ስጋዊ ፍላጎት አንዱ ነው፣ ጥቅል ሐሳብ ነው። ጤናማ ያልሆነ ትምህርት ሌላው ነው። ጤናማ ያልሆነ ንግግር ሶስተኛው ነው። በዚህ ውስጥ በዝርዝርነት ብዙዎች አሉ እና ባጭሩ ግን እነዚህ ሶስቱ ጠቅላይ ሐሳቦች ስለሆኑ ስጋዊ ፍላጎት፣ ጤናማ ያልሆነ ትምህርት፣ ጤናማ ያልሆነ ንግግር የነፍስ የበሽታ መንስኤዎች እንደሆኑ ወንጌሉ ገልጾልናል። በግልጽ ቋንቋ ሐዋርያው በመልእክቱ ሲያስቀምጥ ከእኔ የሰማኸውን ጤናማ ቃል ምሳሌ አድርገህ ያዝ ይላል። ሁለተኛ ጢሞቴዎስ 1:13 ላይ ነው። በትምህርትህም ጤናማና የማይነቀፍ ንግግርን ግለጥ። ቲቶ 2:7 ላይ ነው። ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ የሚሉት ጥቅሶች ጤናማ ትምህርትና ንግግር ከቅዱሳን ጸሎት ጋር ተጣምረው ለስኬትና ለጠቅላላ ጤንነት የሚያበረክቱትን አስተዋጽኦ ያሳዩናል። የቅዱሳን አበው ትልቁ አስፈላጊነታቸውም እዚህ ላይ ነው። በነቢዩ እንደተነገረው ነፍስ በኃጢአት በሽታ እንደምትቆስል እንረዳለን። ነቢዩ ላይ የተጻፈው በነቢዩ በኢሳይያስ ራስ ሁሉ ለሕማም ልብም ሁሉ ለድካም ሆኗል፣ ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለም፣ ቁስልና እበጥ የሚመግልም ነው፣ አልፈረጠም አልተጠገነም በዘይትም አልለዘበም ይላል። ኢሳይያስ 1:5-6 ላይ ነው። ያበጠ ያለዘበና ያልፈረጠ ቁስል ጥዝጣዜውና ስቃዩ ያንገበግባል። ሁላችሁም የምታውቁት ነው። ስጋ ለባሾች ነን፣ አጋጥሞን ያውቃል። ይህም የበሽታውን ክብደት አጉልቶ ያሳየናል። የአእምሮ ጠባይ፣ የነፍስ የልባዊነት ባህሪ በሽታም ልክ እንደዚሁ ነው። የመንፈሳዊ አካል እብጠቱ ስለማይታይ ለማፍረጥ አይመችምና እና ስለዚህ ንስሐ ገብተን ይህንን ሰውነት ማከም የነፍስ በሽታን ማከም ግድ ይለናል። በዚህ መሰረት እንድንጠቀም ነው በዋናነት ቅዱስ መጽሐፍ የሚነግረን። ወገኖች እንግዲህ በዚህ ትምህርት ሰፋ አድርጎ ብዙ መማር ይቻላል። በዚች ቅጽበት በአንድ ጀንበር ሁሉንም ትምህርት እንስጥ ቢባል ግን ከመጥቀም ይልቅ መጉዳት ይሆናል እና ባጭሩ ግን በዚህ ውስጥ የምትይዙት ጭብጥ ንስሐ ስንገባ የሚሰማን ነገር አስሩ ጥቅሞች ከላይ ዘርዝረናል። በዋናነት ጥቅል ሐሳቡ ደግሞ የነፍስን ጤናማነት እናረጋግጣለን፣ ነፍሳችንን በጤንነት እንጠብቃለን፣ ነፍሳችን ከእግዚአብሔር ጋር ትኖራለች፣
የሥጋችን ሕይወቱ ነፍሳችን እንደሆነች ሁሉ የነፍሳችን ሕይወቷም እግዚአብሔር ነውና፣ ስለዚህ ሕይወቷ በሆነው በእግዚአብሔር ተጠቃሚ እንድትሆን እናደርጋታለን። ንስሐ ማለት እንዲህ አይነት ጥቅሞች ያሉት ናቸው ነው። የንስሐ ፍሬዎች ምንድናቸው? በዋናነት አጠር ባለመልኩ ሲቀመጡ ጾም የንስሐ ፍሬ ነው። የነነዌ ሰዎች የተጠቀሙበት ነው። ጸሎት የንስሐ ፍሬ ነው። ምጽዋት የንስሐ ፍሬ ነው። ስግደት የንስሐ ፍሬ ነው። እነዚህ አራቱ ፍሬዎች በንስሐ ውስጥ ተጠቃለው ተቀምጠዋል። እነዚህ የንስሐ ፍሬዎች እየተባሉ ይታወቃሉ። በዚህ እንድንጠቀም እግዚአብሔር ይርዳን። ሰምቶ ከመጥፋት እግዚአብሔር ይሰውረን። በንስሐ ሕይወት እንድንኖር ፈጣሪያችን ይርዳን። ወስብሐት ለእግዚአብሔር።